YouTube Television now. ከዜናዎቹ ጋር አንተነህ ደግፌ ነኝ። አቤት ጉዳዮች ላሰማችሁ። የአስቸኳይ ጊዜ አዋጅ መርማሪ ቦርድ ከአስቸኳይ ጊዜ አዋጅ ጠቅላይ መምሪያ ኃላፊዎች ጋር ከመላው ዓለም የተለየ ዘመን አቆጣጠር ያላት ኢትዮጵያ የ2016 አዲስ ዓመት ያከብራል። የአሜሪካ የህዝብ ተወካዮች ምክር ቤት አፈ ጉባኤ በአገሪቱ ፕሬዚዳንት ላይ ምርመራ እንዲካሄድ መመሪያ አጫጭር ጉዳዮችን አስቀድማለን። አብራችን ቆዩ። የአስቸኳይ ጊዜ አዋጅ መርማሪ ቦርድ ከአስቸኳይ ጊዜ አዋጅ ጠቅላይ መምሪያ እዝ ኃላፊዎች ጋር ውይይት አደረገ። የአስቸኳይ ጊዜ አዋጅ መርማሪ ቦርድ ሸዋሮቢት፣ ጎንደር፣ ኮምቦልቻና በባህር ዳር በወንጀል ተጠርጥረው በአስቸኳይ ጊዜ አዋጅ ጠቅላይ መምሪያ እዝ በህግ ጥላ ስር የዋሉትን ተጠርጣሪዎች በጎበኙበት ወቅትም ተጠርጣሪዎቹ ባነሷቸው ሀሳቦች ዙሪያ ቦርዱ ምክረ ሀሳብ ለእዙ በማቅረብ ውይይት ማድረጋቸውን የህዝብ ተወካዮች ምክር ቤት መረጃ አመለክታል። በኢትዮጵያ በዘመናዊ ቴክኖሎጂ መታገዝ የውሃና የኃይል ተደራሽነት ለማስፋት እየተሰራ ያለው ስራ የሚበረታታ መሆኑን የጤና ሚኒስትሯ ዶክተር ሊያ ታደሰ ገለጹ። የጤና ሚኒስቴር ከፍተኛ የስራ ኃላፊዎች፣ ሰራተኞችና የሚኒስቴሩ ተጠሪ ተቋማት አመራሮችም የውሃና ኤነርጂ ሚኒስቴር የውሃ ሀብታችን ለብልጽግናችን በሚል መሪ ሀሳብ የውሃና ኤነርጂ ሚኒስቴር ያዘጋጀውን አውደ ርዕይ በሚኒስትሩ ዴኤታው አምባሳደር አስፋው ዲንጋሞ አማካኝነት ጎብኝተዋል። ሚኒስትሯ በጎበኙበት የውሃና ኤነርጂ ዘርፍ ያለበት ደረጃና የሚሰጠውን ዘርፈ ብዙ ጠቀሜታ ተመልክተናል፣ እየተሰራ ያለው ስራም የሚበረታታ ነው ብለዋል። በትምህርት ተቋማት ብሔራዊ የዲጂታል ተማሪዎች መለያ ስርዓት መታወቂያ ተግባራዊ ሊደረግ መሆኑ ተገለጸ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋና የብሔራዊ ዲጂታል መታወቂያ ፕሮጀክት ስራ አስኪያጅ ዮዳሄ አርያ ስላሴ ጉዳዩን አስመልክተው የጋራ መግለጫም ሰጥተዋል። በመግለጫቸው የዲጂታል መታወቂያን በትምህርት ተቋማት ውስጥ መደበኛ ተማሪዎች መለያ አድርገው ለመተግበር ከስምምነት ላይ መድረሳቸውን ገልጸዋል። የትምህርት ሚኒስትሩ የዲጂታል መታወቂያ የተማሪዎችን ማንነት ወጥ በሆነ መልኩ ለመለየት የሚያስችል መሆኑን ተናግረዋል። ስርዓቱ በየደረጃው ባለው የትምህርት ተቋማት የተማሪ ቅበላ፣ ፈተናና የማህደር አሰራርን ጨምሮ ሌሎች ተግባራት እየተሳለጠ ለማድረግ ያስችላል ብለዋል። የብሔራዊ የዲጂታል መታወቂያ ፕሮጀክት ስራ አስኪያጅ ወደ ሀያሪያ ስላሴ ብሔራዊ ዲጂታል ተማሪዎች መታወቂያ በተያያዘው በጀት ዓመት ተግባራዊ ማድረግ እንደሚጀመርም ተናግረዋል። በዝርዝር ወደ ያዝናቸው ጉዳዮች እናመራለን። አብራችሁ ቆዩ። ጊዜም መለስ አድርገን የበዓል ልማዳችንን ብናጤነው ማዕዱን ለማሳመር ከሚደረግ ሽርጉድ፣ ድምቀትን ከሚያጎናጽፉ ድባቦች ጀርባ ከደራው የበዓል ገበያ መሃል ያማረውን መርጦ ከመሸመት ከነዚህ ሁሉ በፊት ሁሉም በቦታው አመቻችቶ የበዓሉን ድባብ ኦን ለማድረግ ቀልጣፋ ላጠቃቀም ምቹ የገንዘብ መላላኪያ ማግኘት የሁሉም ምኞት ነው። እነሆ ኢትዮ ዳይሬክት ምኞታችንውን እንዲሆን የአብሮነታችን አጋር በመሆን በጊዜ ከጎናችን ተገኝቷል። ኢትዮ ዳይሬክት
ላውዳመቱ ከባህር ማዶ ከወዳጅ ከዘመድ አዝማድ ካስተዋሽ ሚላክሎን ገንዘብ ያለምንም ሙጣ ወረድ ያለ ተጨማሪ ወጪ በኢትዮ ዳይሬክት በኩል በማስላክ በቀጥታ ወደ ባንክ ሂሳቦ እንዲገባ ያድርጉ። በአሉን በላቃ አክብሮትና ደስታ ያሳልፉ። በመካፈል እንድመቅ አብሮነታችን እንዳማረ ካመት አመት ይዝለቅ። መልካም አዲስ አመት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። በመከታተል ላይ የምትገኙት ከኢትዮጵያ ቴሌቪዥን ኢቲቪ 57 ሸጎሌ ከሚገኘው የሲቢኢ ስቱዲዮ ነው። አብራችን ቆዩ። እስከ ጳጉሜ 3 2015 ድረስ በነበረው ጊዜ በአስቸኳይ አዋጁ ተጠርጥረው በአምስት ማቆያ ቦታዎች የታሰሩ ዜጎች ቁጥር 764 መሆኑን የአስቸኳይ ጊዜ አዋጅ መርማሪ ቦርድ አስታወቀ። የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ ሰብሳቢ አስመራ አንደሞ ለብዙሃን መገናኛዎች መግለጫ በሰጡበት ወቅት በአምስት ማቆያ ቦታዎች ቦርዱ ባደረገው ክትትል በታሳሪዎች ላይ ተፈጸመ ሰብአዊ መብት ጥሰት ተፈጽሟል የሚል መረጃ አላገኘንም ብለዋል። ቦርዱ የመጨረሻ ክትትሉን እስከ ጳጉሜ 3 2015 ድረስ አድርጓል ያሉ ሲሆን እስከዚህ ባለው ጊዜ በአስቸኳይ ጊዜ አዋጅ መሰረት በቁጥጥር ስር የዋሉ ተጠርጣሪዎች ቁጥር 764 ነው ብለዋል። በሄርንባቸው እንግዲህ አምስት ቦታዎች ለመዘዋወር ችለናል። ይዙ ከሚያስተዳድራቸው ከሚመራቸው አካባቢ ማለት ነው። አምስት የምንላቸው አንደኛ ነሐሴ 12 አዲስ አበባ ላይ የነበሩትን ጎብኝተናል። ኋላ ላይ ሸዋሮቢት ሄደዋል። ይሄ ቁጥር ሊጨምር ሊቀንስ ይችላል። እኛ ያኔ ባገኘነው ቁጥር ላይ መሰረት አድርገን ሁለተኛ ባህር ዳርን ሁለተኛ ወስደን ሶስተኛ ኮምቦልቻን ወስደን አራተኛ ሸዋሮቢት አምስተኛ ጎንደርን ወስደን ይሄን መረጃ በአካል ያገኘናቸው 764 ግለሰቦች ተጠርጥረው በቁጥጥር ስር ውለዋል ማለት ነው። ይሄ ቁጥር በሂደት ነገ ዛሬ ሊጨምር ሊቀንስ ይችላል። ምክንያቱም እነዚህ ኮማንድ ፖስት ያልናቸው አካባቢዎች ባህር ዳር እንኳን ብንወስድ በስሩ ሌሎች አካባቢዎች ኖሩ ስለሚችሉ መሰብሰብ የሚገባቸው እኛም በጊዜ እጥረትም ካለው ከተቋቋመን ጊዜው አጭር ከመሆኑ ጋር ተያይዞ መድረስ ያልቻልንባቸው ጊዜ የሚፈልጉ ቦታዎች አሉ። ሌሎች ጎንደር አካባቢም ተመሳሳይ ስላለ ይሄ ቁጥር የመቀነስም የመጨመርም እንደምታለው ማለት ነው። መቀነስና መጨመር የሚሆነው አንደኛ ያልደረስንባቸው ቦታዎች አሉ። መጨመሪን በተመለከተ መቀነስን የሚመለከት ደግሞ ምርመራው ስለተጀመረ ከስር ከስር አስቸኳይ ጊዜ አዋጅን እንዲያስፈጽም የተቋቋመው መምሪያ በየደረጃው እየመረመረ ከጉዳዩ ጋር ቀጥተኛ የሌለው ነገር በራሱ ሕግ አግባብ እያሰናበተ የሚሄድበት ስርዓትም ስለሚኖር እነዚህ ቁጥሮች አፕዴት ይሆናሉ የሚለውን ታሳቢ ተደርጎ ዛሬ ላይ ልንሰጣቸው የምንችለው 764 መሆኑን አንዱ እንድታወቅ ነው። በአዲስ አበባ ትምህርት ቤቶች በቁጥጥር ስር ያሉ ዜጎች እንዲቆዩ ተደርጓል በሚል ለመርማሪ ቦርዱ ቅሬታ ቀርቧል ያሉት የቦርድ ሰብሳቢ በአስቸኳይ አዋጅ ምክንያት እየታሰሩ አላገኘንም ነው ያሉት ሰብሳቢው። በአስቸኳይ ጊዜ አዋጅ ስም ምክንያት የሚደረግ እስራቶች በአስቸኳይ ጊዜ ይዙ ካልሆነ በስተቀር በሌሎች አካላት መፈጸም የለባቸውም የሚለው ነገር ቦርዱም የጸና አቋም አለው፣ ይዙም የጸና አቋም አለው። በተለያየ ጊዜ መግለጫ ተሰጥቷል። ዘርፎር በወቅቱ የነበረው ጉዳይ ላይ ያንም የእኛ ቦርድ ምክትል ሰብሳቢው መግለጫን ተከታትላችሁ እንደሆነ እንደሰጡት ትምህርት ቤቶች አካባቢ ላይ በአዲስ አበባ ዙሪያ ከአስቸኳይ ጊዜ አዋጅ በፊትም በኋላም በሃይማኖታዊ ኩነቶች፣ በተለያዩ ባህላዊና በዓል በሆኑ ኢንሲደንቶች ወይም ኢንተርናሽናል ኮንፈረንስ ኖር የወንጀል ኤሌመንት ይበዛል በምንልበት ጊዜ ሰዎቹን እንደሚያቆዩ ያን አንስቷል። የሚዲያው አካል የመግለጫውም አካል ነበረ። ይሄ ሲሆን ቤዚክ ስታንዳርዳቸው ተሟልቶ ምሳ ቁርስ ራት ሲጠጣ ፖሊስ የጤንነትና ጸጥታቸውን እየጠበቀ ወደ ቤት እንደሚሸኛቸው ይሄን አረጋግጧል። ትምህርት ቤት ስንሄድም ይሄን አላገኘንም። የምርመራ ስራዎች በአፋጣኝ እየተካሄዱ እንዳልሆነ በቁጥጥር ስር የዋሉ ተጠርጣሪዎች ቅሬታ ነው ያለው ቦርዱ ያ ስራ ሊስተካከል ይገባል ብለዋል። በአምስቱም የማቆያ ቦታዎች በአያያዝ ወቅት በማናውቀው ጉዳይ በሰዎች ጥቆማ ተይዘናል የሚሉ ቅሬታዎችንም ከተጠርጣሪዎቹ ቦርዱ ተቀብሏል ያሉት ሰብሳቢው በቁጥጥር ስር ሲውሉ ድብደባ እንዳልተፈጸመባቸው ግን አረጋግጠናል ብለዋል። ከጉዳዩ ጋር ግንኙነት የሌላቸው ሆኖ እያለ አላግባብ በጥርጣሬና በተንኮል በሰዎች ጥቆማ እየታሰር ነው የሚል ኮምፕሌን አንስቷል። አንዱ ይሄ ነው የተጠርጣሪዎች በኩል የሚነሳው። ይህም ብሎ ሲያበቁ ከተያዙ በኋላ ግን ማቆያ ስፍራ ላይ በሁሉም ቦታ የሕክምና አገልግሎቶችን እያገኙ መሆናቸውን አረጋግጦልናል። በሄድንባቸው ቦታዎች ላይ ባለፈው በሚዲያ ብሪፍ ሲደረግ እንዳያችሁት ቀጥታ ኢንተርቪው የተደረጉ ሰዎች አሉ። ቦታዎቻቸውን እንዳያችሁት ያንኑ ነው ዛሬ ደግመን እያነሳን ያለ ነው። መሰረታዊ ግብዓቶች የሚባሉት ምግብ፣ ለጤንነት የሚያስፈልጉ ሻወር፣ መጸዳጃ ቤቶች እንዲሁ እያገኙ ስለመሆናቸውን፣ ቤተሰብ ጥየቃን በተመለከተ እንዲ አካባቢ የመለያየት ባህሪ ያለው
በነጻነት የሚያገኙበት አለ። በሌሎች ላይ ደግሞ በሳምንት የተገደበ ቀን የሚጠየቅበት ቦታዎች አሉ። እነዚህ ኢሬጉላር የሆኑ ነገሮች እንዳሉ ያነሱት አለ። ቤተሰብ መጠየቅ አለበት የሚለው ነገር ያነሱበት ቅሬታዎች አሉ። በሌላ በኩል በማቆያ ስፍራዎች ውስጥ ማንኛውም ድብደባም ሆነ የኃይል ድርጊቶች እንደሌሉ ኮንፈርም አድርጎልናል። ጠቅላይ ሚኒስትር አብይ አህመድ በሊቢያ በደረሰ የጎርፍ አደጋ የሰዎች ሕይወት በመጥፋቱ የተሰማቸውን ሐዘን ገለጹ። ጠቅላይ ሚኒስትር አብይ አህመድ በሊቢያ በደረሰ የጎርፍ አደጋ ምክንያት ሕይወታቸውን ላጡ ቤተሰቦችና ጉዳት ለደረሰባቸው አካላት የተሰማቸውን ጥልቅ ሐዘን ገልጸው ለሀገሪቱ ሕዝብና መንግስት መጽናናትንም ከልብ ተመኝተዋል። ጥንታውያን የኢትዮጵያ ሊቃውንት ለሀገራቸው ካበረከቱት እውቀት አንዱ የዘመን ቀመር ስሌት ነው። ይህ ጥልቅ የጊዜ ቀመር ስሌት ኢትዮጵያ ከመላው ዓለም የተለየ የዘመን አቆጣጠር ያላት እንዲሆናትም አድርጓል። ሜሮን በረዳ ተጨማሪ አላት። በስነ ፈለክ ላይ ሰፊ እውቀት የነበራቸው ጥንታውያን የኢትዮጵያ ሊቃውንት የሥርዓተ ፀሐይ እውቀትን ተጠቅመው ዛሬ በዓለም ላይ ልዩና ቀደምት ከሆኑት የዘመን ቀመሮች አንዱ የሆነውን የኢትዮጵያን የቀን አቆጣጠር ለሀገራቸው አበርክተዋል። ይህ ጥልቅ የዘመን ቀመር ስሌት ኢትዮጵያ ከመላው ዓለም የተለየ የዘመን አቆጣጠር እንዲኖራትም አድርጓል። እኛ ኢትዮጵያውያን በፀሐይ አሁን ያለን ካሌንደር የፀሐይ ካሌንደር ነው። በጨረቃ መቁጠር እንችላለን፣ በከዋክብት መቁጠር እንችላለን። ካሌንደር ወይም የዘመን አቆጣጠር ደግሞ ለመስራት ቀን አንድ ቀን ማለት ምን ማለት ነው? አንድ ወር ማለት ምን ማለት ነው? አንድ አመት ራሱ ማለት ምን ማለት ነው የሚለውን የግድ ማወቅ አለብን። ይህ አባባል ከሌሎቹ ጋር እኛ ይለየናል። መሬት በፀሐይ ዙሪያ የምትሽከረከርበት ጊዜ ይወሰዳል። ኦርቢቷ ሙሉ አይደለም፣ ሞላላ ነው፣ ክብ አይደለም። ስለዚህ አንድ ቀን የሚለው አንዳንዴ 24 ሰዓት ያንሳል፣ አንዳንዴ ከ24 ሰዓት ይበልጣል። እነሱ አማካይ ብለው ሚን ሶላር አማካይ የፀሐይ ቀን ተብሎ ነው የሚወሰደው 24 ሰዓት። በእኛ ደግሞ ከ24 ትንሽ በለጥ ይላል። 24 ሰዓት በእንትኑ ከወሰድን 21 ደቂቃ እና 0.4 ሰከንድ ልዩነት አለው። በእኛ ማቆጣጠር ከ52 ካሌት ከ31 ሳልሲት እንላለን። ስድስት መስፈሪያ እንትኖች በጣም የረቀቁ መስፈሪያዎች አሉ እና ከዛ አንጻር የተቀመጠው ይህን 21 ደቂቃ ደግሞ ስንመነዝረው ጳጉሜ 5ና 6 ይሰጠናል። ስለዚህ ጳጉሜዎች ይመጡናሉ ማለት ነው። ለኛ ጋር 0.4 ሰከንዷን ደግሞ አንድ ቀን አንድ ዕለት ምትሆነ መቼ ነው ብለን ደግሞ ስኑ ስናሰላ በ600 ዓመት አንድ ዕለት ትሆናለች። ስለዚህ ሰባተኛ ጳጉሜ ያለችን ማለት ነው። እስከ 1582 ድረስ የጎርጎሮሳውያኑ የዘመን ቀመር ከኢትዮጵያ የዘመን ቀመር ጋር ተመሳሳይ በመሆኑ ሀገራት የዘመን አቆጣጠራቸውም ተመሳሳይ ነበር። ይሁንና የሮም ከተማ የተመሰረተበትን ጊዜ መነሻ በማድረግ የተቀመረው የሮማውያን የዘመን መቁጠሪያ ከኢትዮጵያ የዘመን ቀመር ጋር የ753 ዓመታት ልዩነት እንደነበረው የሚያስረዱት የታሪክ መዛግብት፣ ኋላ ላይ ግን የሮማ ነገስታት ከኢትዮጵያ የዘመን ቀመር ጋር ያለውን ልዩነት በማጥበብ የተለያዩ ሁነቶችንም መሰረት አድርገው የዘመን ቀመር ስሌትን ስለመስራታቸውም ጨምረው ይጠቅሳሉ። ይህንን ተከትሎ ታዲያ በ6ኛው መቶ ክፍለ ዘመን ሮማውያን ዳግም የሰሩት የዘመን ስሌት ስህተት ከኢትዮጵያ ጋር የሰባት ዓመታት ልዩነት እንዲፈጠር እንዲሁም በ1582 ግሪጎሪ 13ኛ በፈቃዱ በዘመን ቀመር ላይ 10 ቀናትን በመጨመሩ ዛሬ ላይ ደግሞ የ10 ቀናት ልዩነት እንዲፈጠር ምክንያት ሆኗል። እነሱ ከታሪካቸው ጋር ከንጉሶቻቸው ጋር የሚያያዝ ነገር ነው። ከሀገሮቻቸው ከተሞቻቸው ጋር የሚያያዝ ነገር ነው። ሮም የተቆረቆረችበትን እንደ መነሻ ያደርጋሉ። ዋና መነሻ ሀሳቡ እንግዲህ ወሳኝ ነገር ነው። ሮም በ753 ተቆርቁራለች። እሱ እንደ መነሻ አድርገው ቆጠሩ። እንደውም የሰባት ዓመት ልዩነት አለ እንጂ 700 ዓመት ልዩነት ነበር እንደውም የነበረው። በኋላ ጥበው አጥበው ነው 700 ከዛ 200 ከዛ 7 ዓመት የሚለው ነው የመጣው። በኋላ ላይ ዲዮናሲየስ ኢግኒሲየስ የሚባል የሮም ታላቅ ሊቅ መነኩሴ ያለ ወደ ኋላ ሄዶ ክርስቶስ የተወለደበትን ልቁጠር ብሎ መነሳት ጀመረ። ወደ 400 ዓመት ስንትኖች እንደሆነ አንድ ላይ ሰብስቦ ሲያጠና የነበረው እንደዚሁም ደግሞ ልዩ ልዩ ዶክመንቶች ከዛ ውጭ ያሉ ዶክመንቶችን የተወሰኑ የኒቅያ ጉባኤ ላይ የተወሰኑ ነገሮች እንደዚሁ ብዙ ሊቃውንት የወሰኗቸው ነገሮች ማጥናት ጀመረ። ጳጉሜ 6 ልጁ ማጥናት ጀመረ። ሌሎችም እንደዚሁ ዑደቶችን ማጥናት ጀምሮ ካልኩሌት አደረገ። ክርስቶስ የተወለደበትን ቀን በ6-7 ዓመት ልዩነት እንዲኖረው አደረገ። ይህ የጎርጎሮሳውያኑ የዘመን ቀመር ታዲያ ስህተት እንደሆነም የዘመን ቀመሩ ባለቤቶች ራሳቸው በተለያዩ ጊዜያትም ተናግረውታል። ፖፕ ቤኔዲክት 16ኛ ይህን ነገር መስክረዋል። ታላቅ ጳጳስ ናቸው የሮማ። ዲዮናሲየስ ካልኩሌት ሲያደርግ ይህን ነገር ቀመር ሲያወጣ ልዩነት ፈጥሮ ነበር፣ ስህተት ፈጥሮ ነበር የሚል ነገር ራሳቸውም
ተናግሯል። ይሄንን የናዚሪቱ ኢየሱስ ሲሚል በጣም ታዋቂ መጽሐፍ አላችሁ፣ በዛም ገልጸውታል። ሌላም ደዚሁ ሰፈስ የሚባል አንድ ተመራማሪ ነበረ፣ ቤተልሔም ላይ ክርስቶስ ይወለድ የነበረውን ቁጠራ ወደ ኋላ ሄዶ እሱም ተመራምሮበት ዲዮናሲየስ የሰባት ዓመት ሰው እንደውም ከነ ቁጥሩን የጠቀሰው የሰባት ዓመት ልዩነት ፈጥሯል የሚል ነገር ነው ያመጣው። በዓለም ላይ የራሳቸው የዘመን ቀመር ካላቸው ጥቂት ሀገራት መካከል አንዷ የሆነችው ኢትዮጵያ ዜጎቿ የራሳቸው ማንነት እንዲኖራቸውና የምርምር አቅማቸውን እንዲያሳድጉ ቀደምት ኢትዮጵያውያን መሰረትን ጥለው አልፈዋል። ይሁንና ግን በዘመናዊ ትምህርት ሽፋን በበቂ ሁኔታ ለትውልድ ሳይተላለፍ የቀረው የሥነ ፈለክ እውቀት ዛሬ ላይ ኢትዮጵያ በሳይንስና ምርምሩ ዘርፍ ወደኋላ እንድትቀር አድርጓታል። ተስፋ ወደ ነገ የመሄጃ መንገድ ነው ይላል ደራሲና ፈላስፋ መሐመድ አሊ። ተስፋ ነገን በጽናት ለማሰብ ጉልበት እንደሚሰጥም ይናገራል። አዲስ ዓመት አዲስ ተስፋን ይዞ የሚመጣ ነው የሚለው ደራሲና ፈላስፋ መሐመድ አሊ የምንሰንቀው ተስፋ ግን የምንደርስበትና ተጨባጭ መሆን እንዳለበትም ይገልጻል። መቅደላዊት ደረጀ ከደራሲው ጋር ቆይታ አድርጋለች። ደራሲና ባለ ሀሳብ መሐመድ አሊ ስለ ጊዜ በጣም ነው የማመሰግነው። ተስፋ ወደ ነገ የመሄጃ መንገድ ነው ትላለህ በጽሁፍ ላይ እና ተስፋና አዲስ ዓመት ምንና ምን ናቸው? ሰው ሞቲቬሽን ይፈልጋል፣ የመነቃቃት መታደስ፣ እንደ አዲስ ደግሞ ብሎ በጥሩ ኤነርጂ መጀመር ይፈልጋል። ከዛ አንጻር አዲስ ዓመት አዲስ ተስፋን ለመሰነቅ እንደ አዲስ ያልተሳኩትን ነገሮች እንደገና በአዲስ ጉልበትና በአዲስ ኤነርጂ ሪቫይቭ ለማድረግ እንደገና ታድሶ ለመጀመር አዲስ ዓመትን እንደ ትልቅ ጉልበት አብዛኛው ሰው ይጠቀምበታል። በዓለም ላይ ያለው አዲስ ዓመት ሲመጣ ከሆነ ክረምት ከሆነ ዶፍ በኋላ ያለፈ ፀሐይ የሚለውን ስሜት እያሰቡ ራስን ወደ በጎ ነገር ለማሸጋገር እጅግ በጣም ጠቃሚ ኃይል ስላለው ያ ኃይል የሚመጣው ኢንተርናሊ ከምንገነባው አካባቢያችን ላይ ሌሎቹም እንደዚሁ ስለሚነቃቁ በተነቃቃ ድባብና ከባቢ ውስጥ ስንሆን የበለጠ ተስፋችንን ለማጠንከር ብቻችንን ተስፋ ለመሰነቅ ከምንታገለው ትግል ይልቅ በአካባቢያችንም ላይ መነቃቃቱ እኩል ሲመጣ ፓወርፉል ይሆናል። ከዛ አንጻር አዲስ ዓመት ለአዲስ ተስፋ ምንጊዜም ኃይል አለ። የተስፋው ባለቤት የሆን ነው እኛ ተስፋችንን እውን እንዲሆን ምን ማድረግ አለብን ትላለህ? ተስፋን ለመሰነቅ የመጀመሪያው ነገር ራስን መገምገምና የራስን ልክ ማወቅ ከምንም በላይ ይቀድማል። ተስፋማ ለመሆን እንዲሁ ዊሽፉል ቲንኪንግ እንዳይሆን የሚጨበጥ የሚደረስ አቅም እንዲሆን ሰዎች በተቻላቸው መጠን ያላቸውን ልኬት መመርመር ላይ በጣም ትኩረት ቢያደርጉ ቁልፍ ነው የሚሆነው፣ ተስፋው ለምለም እንዲሆን ስለሚያግዝ ማለት ነው። የግልና የጋራ ተስፋችንን እንዴት ማጣጣም እንችላለን? በመጀመሪያ ራሱም ያልሆነ የጋራነት ስሜት አይኖረውም። አንድ ሰው መጀመሪያ ራሱን ነው መሆን ያለበት። እንደ ቡድን ኃላፊነት እንዳለበት ሲያስብ፣ የጋራ ተስፋ ደግሞ ከሚኖረን ባህል ወይም ሃይማኖት ወይም የሀገርነት እሳቤ እሱን ከፍታ መረዳት ይፈልጋል። እንደ ግሉ በግል ችሎታው በግል ክህሎቱ አቺቭ ሊደርስ የሚችለውን ነገር ማሰብ፣ ይህን እያሰበ ግን ይሄ ስኬቱ ሁለንተናዊ እንዲሆን የጋራ የሚለው በተለይ ሀገር የሚለውን ሀሳብ እያሰበ በሀገሬ ምን ኮንትሪቢዩሽን ምን አስተዋጽኦ ሊኖረኝ ይችላል የሚለውን ነገር በትክክል ማሰብ ለቻለ የጋራም የግልም ተስፋ መሰነቅ ይቻላል። አዲስ ዓመትን እንዴት ልንገልጠው እንችላለን? አዲስ ዓመት አዲስ ተስፋ ለመሰነቅ ኃይል የሚሰጠን እኛ ብቻ ሳንሆን በዙሪያችን ያለም በርካታ ቤተሰቦቻችንም ጎረቤቶቻችንም አካባቢውም አዲስ ተስፋ ብሎ የሚያስብበት ተስፋማነትን ሃፒነስን የሚመኝበት ቫይብ ስላለ ስሜት ስላለ የበለጠ ኤነርጂ እናገኛለን። ድክመትና ውድቀቶቻችንን ስኬቶቻችንን በጣም አና ላይ ተንትነን አስልተን በጥሩ ጉልበት ለመጠቀም ካሰብን አዲስ ዓመት በትክክል አዲስነቱን መቀበልም ማሰብም ፊልም ማድረግም እንችላለን። ደራሲና ባለ ሀሳብ መሐመድ አሊ ስለ ጊዜህም ስለ ሀሳብህም እጅግ አድርጌ አመሰግናለሁ። ታንክ ዩ። አዲስ ዓመትን በሀገር ቤት ማክበር የተለየ ስሜት እንዳለው በዓልን ለማክበር ወደ ሀገራቸው የሚገቡ ዲያስፖራዎች ይናገራሉ። በተለይ ኢትዮጵያ የበዓል አከባበር በሌላው ዓለም የማይገኝ በመሆኑ አዲስ ዓመት ሁሌም እንደሚናፈቅ ነው ከሪፖርተራችን ተስፋዬ ጫኔ ጋር ቆይታ ያደረጉ ዲያስፖራዎች የሚናገሩት። ተከታትለን እንመለስ።
የተቆረው የክረምቱ ሰማይ የተፈጥሮ ውደቱን ጠብቆ በብርሃን ተሸነፈ። ለመሻገር አስፈሪ የነበሩት እነዛ ወንዞች ሁሉ እየጎደሉ ነው። የደፈረሰው ውሃም ኩልል ብሎ ጠራ። የዚህ ሁሉ ምክንያት ደግሞ ያለፉት ቀዝቃዛ የክረምት ወራት ለፀሐያማው መስከረም ወር ቦታቸውን መልቀቃቸው ነው። ይህ ሁሉ ሲሆን ሀገር ሰፈሩ በበዓል ድባብ ልዩ ስሜት ይንጸባረቅበታል። የአዲሱ ዘመን ሽግግር የበዓል ስሜት ደግሞ ሀገረኛውን ብቻ ሳይሆን እንጀራ ፍለጋ ከእናት ምድሩ ውቅያኖስ ያሻገረውን ሁሉ የመጥራት ልዩ ምታት አለው። መኖሬ ተስፋ ልቀቴ እንኳን አደረሰሽናቴ ነሽናው ዳመቴ። ለ23 ዓመታት ኑሮና ሕይወታቸውን በአሜሪካን ኦሪገን ስቴት ያደረጉት አቶ ተመስገን በሪሶም የልጅነት የበዓል አከባበራቸው ዛሬም ድረስ በትውስታ ማህደራቸው ውስጥ ተቀርጾ ይገኛል። ኢትዮጵያ ውስጥ እያለ ያው ከቤተሰብ ጋር ከዘመድ አዝማድ ጋር ሆነ ከጎረቤት ጋር የምታሳልፈውን ስሜት በብዛት ውጭ ሀገር አታገኘውም። ያው ልጆች እያለን ዳቦ ተደፍቶ ጠላ ተጠምቆ ጎረቤት ተሰብስቦ ዘመድ አዝማድ መጥቶ አይ ቲንክ እንትን ላይ ትዝ ይለኛል፣ እንቁጣጣሽ ላይ አክፋ የሚባል ነገር አለ። ልጆች አበባ ሰርተው ይመጣሉ፣ ያንን አበባ እናያለን። ደስ የሚል ድባብ ነበረው እና ውጭ ሀገር ስትሄድ ያው እዚህ ያለው ነገር የለም። የኢትዮጵያውያን አዲስ ዓመት ተፈጥሮ ጭምር ከአንድ ምዕራፍ ወደ ሌላ ምዕራፍ የሚሸጋገርበት ልዩ ዓመታዊ ክስተት ነው። ይህ የአዲስ ተስፋ ጅማሮ ታዳም ለሀገሬው ብቻ ሳይሆን በሁሉም የዓለም ጥግ ለሚኖረው ኢትዮጵያ ሁሉ ትዝታው ይላቀ ነው። ያም ሆኖ ኢትዮጵያዊ በሚኖርበት የዓለም ጥግ የአዲስ ዓመት በዓል አከባበርን ከነ ሙሉ ክብርና ለዛው ለማግኘት የሚያጎድለው አንዳች የባይተዋርነት ስሜት አለ። እኔ ኦልሞስት ወደ 23 ዓመት ነው አሜሪካ የኖርኩት። በ23 ዓመት ውስጥ ያው ባንበዛም በተቻለው መጠን ያው ቤተሰብ፣ ዘመድ አዝማድ፣ ጓደኞች ተሰባስበን የመገናኘት እንትናችን ትልቅ ነው። በብዛት ግን ያው ወደዛ አካባቢ ስትኖር ይሄ የፈረንጆቹን አመት በዓል ከፈረንጆቹ ጋር ብዙ ነገር ያው ከስራም ከምንም አንጻር እንትን እረፍቱን የምታገኘው ከዛው አንጻር ስለሆነ ክሪስማስ ከነሱ ኒውር ጋር አያይዛ ብዙ ጊዜ የምታከብረው እሱን ነው የሚሆነው እና የእኛንም ባህል ደግሞ በተቻለ መጠን ለማክበር ጥረት እናደርጋለን። ያው እንደ ኢትዮጵያ የተለያዩ ባህሎችና እሴቶች ሀብታም በሆነ ሀገርና ሕዝብ መካከል ሲኖር የሚናፈቀው ሁሉ ብዙ ነው። በዚህ ሂደት ውስጥ ላለፈ ኢትዮጵያዊ የቱንም ያህል ሀገር አቋርጦ ድንበር ቢሻገር ትዝታው የሚዘነጋ አይደለም። አንድ አይነት ታሪክ አይደለም ማስታውሰው እና በየቦታው በሄድኩበት ቦታ ለምሳሌ አይ ቲንክ ወደ መስቀል አካባቢ ይመስለኛል እሱ ከእንቁጣጣሽም ሞር ማስታውሰውን ከምባታ ውስጥ ሽሾ ላይ ያለውን ታሪክ አስታውሳለሁ። አተካኖ የሚሉት የሚበላ ምግብ አለ አይ ቲንክ ከመስቀል በፊት መሰለኝ። እንደዛ በጣም ደስ የሚሉ እንትኖች ትዝ ይሉኛል። ያው በልጅነት የሚሰማ ስሜት ለየት ስላለ ወደኋላ በጣም ትጎትተኛለ እና ስሜቱ ውስጥ የሚሰማ ስሜት ራሱ ለየት ያለ ስሜት የሚሰማ በመስከረም ወር አዝመራው አብቦ የመስቀል ወፎች ከተደበቁበት ሲወጡ ሀገሩን ናፍቆ ወደ አገር ቤት የሚገባ ኢትዮጵያዊ ዲያስፖራም ቁጥሩ ቀላል አይደለም። በዚህ አጋጣሚ አዲሱ ዓመት ለሕዝባችን ለሀገራችን እንዲሁም ለቤተሰቦቻችን መልካም አዲስ ዓመት የሰላም የፍቅር የብልጽግና የደስታ እንዲሆን እመኛለሁ። አመሰግናለሁ። እዚህ ጉዳይ ላይ እንቆያለን። ከዚሁ ርዕስ ጋር ተያይዞ ተጨማሪ መረጃ ማብራሪያ እንዲሰጡን የሶሻል አንትሮፖሎጂ ምሁር የሆኑትን ዶክተር ከሬድን ተዘራን እዚህ ስቱዲዮ ጋብዘናል። ዶክተር በጣም አመሰግናለሁ፣ እንኳን አደረሶት። እንኳን አብሮ አደረሰን። መልካም፣ በጣም አመሰግናለሁ። እንደ ማህበራዊ ሳይንስ ባለሙያነቶ ብዙ ጊዜ የዚህ በዓል ሲመጣ በተለይ ስለ አብሮነት ስለ አንድነት ይነሳል። በዓል ሲመጣ ለምንድን ነው በዓል ሲመጣ ሁሌ የአብሮነት ጉዳይ የሚነሳው? እንደገና ተሳስሮ ሁሌ ይባላል፣ ሃይማኖት አባቶች ይሉታል፣ የመንግስት ኃላፊዎች ይሉታል፣ የሀገር ሽማግሌዎች ይሉታል። እና ምንድን ነው በዓል ብቻ ሲመጣ አብሮነት አንድነትን የሚያሳስበን ጉዳይ? አመሰግናለሁ። እንግዲህ በዓል ብዙ ነገር ይዞ ስለሚመጣ ነው። በዋነኛነት በዓል ወጪዎች ያሉት
ባል ኢሞሽናል ፍቅርም ይፈልጋሉ ማለት በቁስ የሚገለጽ ብቻ ሳይሆን ቁሳዊ የሆነ ስሜት ሰው አለሁል ደረስኩል ከጎን ነው የሚል ስሜት የሚያስፈልግበት በጣም ሰው ሰው የሚል ነገር ስሜት የምትፈልግበት ሰዓት ነውና ዘመድን የምትፈልግበት ሰዓት ምናልባት ደግሞ በሞትም ያጣሁን ቤተሰብ በሰርግም የላካት ልጅ ወይም በሰርግ ምክንያት የሆነ አዲስ የጀመርክበት ህይወት ማህበራዊ ነገሮች በጣም የሚታዩበት ሰዓት ስለሆነ ሰዎች በዛ ሰዓት ላይ ነው ክፍተትን በጣም ባድ ብቸኝነትን ባዶነትን እንዳይሰማቸው ምድርስላቸው ሰዓት ስለሆነ ብዙን ጊዜ አብሮነት በዛ ሰዓት ነው የሚፈልገውና ኪስን የሚፈትንበት ሰዓት ነው። ይሄ ምን ነው ማህበራዊና ባህላዊ እሴቶች መቀራረብህን አይዞባይነትን ሁሉ ጊዜ ተፈልጋለ ሰው ነንና ሰው ማህበራዊ እንስሳ ነው ብቻውን የሚኖር አይደለም በባህሪው ማለት ነውና ሁሌ የሚያስፈልግ ቢሆንም በአንደኛነት በዚህ ሰዓት ግን እንደ ኢትዮጵያ ተጨባጭ ደግሞ በአንደኛነት ማህበራዊ አብሮነት ከግለኝነት ይልቅ አብሮነትን ለሚፈልግ ቡድን ስሜት ለሚፈልግ ኢትዮጵያዊ ብዙ ነገሮችን በቴክሪስታናዊ በመስጊድ ወይ በቅፈና ለሚያሳልፍ ማህበረሰብ እቺ ሰዓት በጣም በተለይ በዓል በሆነ ሰዓት ላይ ደራሽ ሊደርስ ለሚችል ሰዓት ስለሆነ ሁሉም በዛ ሰዓት ነው የሚመጣልህና አትረሳው ሚሞሪውን በጣም ከፍ ያለ ነው በዛ ሰዓት ላይ ያስከፋህንም ያስደሰተህንም ማትረሳበት በጣም ወሳኝ ጥፋት ሰዓት ስለሆነች ይመስለኛል። በዚህ በአንድነት ጉዳይ ደግሞ አብሮነት ሲነሳ አንድነት አለ። አንድነት ማለት የኢትዮጵያዊነት ባለን ዳይቨርሲቲና ልዩነት ውስጥ የምናነሳው አንድነት ማለት ነው። በኢትዮጵያ አንድነት ውስጥ ያሉ ድልና ፈተናዎች ምንድናቸው ማለት እንችላለን? አዎ እንግዲህ ትልቁ ነገር እሱ ነው። ቀደም ያልነው አብሮነትን የወለደው ኢትዮጵያዊ አብሮ አንድነት ነው። የምን ማለት ነው? አንድ አይነትነት አይደለም። ኢትዮጵያ የተለያዩ በልከ ብዙ የሆኑ ህብረ ቀለማት ያላት ሀገር ናት። በተለያዩ ብሔር እምነት ወይም ደግሞ አካባቢ ጂኦግራፊ የሚገለጽ ማንነት ያላት እዛ ውስጥ ግን ኢትዮጵያ በሚል ደግሞ ሀገራዊ አንድነት ውስጥ ትልቅ ስሜት ያለው ሀገር ነው። ላለፉ በጣም ብዙ ጊዜ ምንኮራበት በጣም ረጅም አመት የኖርንባቸው እነዛ ሴቶች እዛ ውስጥ አሉ። እዚህ ድሉ ትልቁ ድል ምንድነው? የኢትዮጵያ ህዝብ ከሌላው ዓለም በተለየ መልኩ ማለት ይቻላል በሙሉ ልብ መናገር ይቻላል የሚያሳስሩ በጣም ጠንካራ መሰረቶች አሉት። አብሮነት የሚለው ውስጥ ቀደም ራሱ እናነሳ አብሮነት ውስጥ ተስፋ አለ። ባይዘው አንድ ሰው ዛሬ ሲረዳ ነገ አብሮ እንደሚኖር ተሳቢ ያደርጋል ማለት ነውና መሰረታችን በጣም የተሳሰረ ነው፣ በጣም የተጋባ ነው፣ በጣም የተወለደ ነው፣ በጣም የተገናኘ ማህበረሰብ ነው። ይሄ ትልቅ ድል ነው ማለት ነው ለኢትዮጵያ አንድነት። የኢትዮጵያን አንድነት እንደ ለሀገረ መንግስት ምስረታ ለሀገረ መንግስት ግንባታ በተለይ ኔሽን ቢልዲንግ ለመገንባት ስትሄድ ይሄ ነው ዋና እድል የምንለው። በጣም የተሳሰረ ነው፣ ነጥለ ማትነጠል ነው። አሁን እስቲ ይሄን አዲሱን አመት ላይ ተመልከት። እጁን የሚዘረጋ የሚረዳ በዘር በቀለም በምን የሚገናኝ አይደለም። የግድ የኔ እምነት ልርዳ አይልም ወይ ለክርስትና ወይ ለሙስሊም ወይ ለመጣውበት አይልም። እንደዛ አይነት ተግዳሮቶች ቢኖሩ ማለት ነው። ይሄ ምንድነው? ቀድሞ ሲወርድ ሲዋረድ የመጣ ማህበራዊ ስስሩ መሰረቱ ነው ማለት ይሄ አንድነት ነው። ነገ ኢትዮጵያውያን ካለባቸው ፈተና ከሚገጥመን ፈተና በተጨማሪ ተስፋ አለን፣ ትልልቅ ነገሮች እንሰራለን፣ ነገ አብሮ እንኖራለን የሚል ነገር እንዲሰጥ የሚያደርግ አሁን ያለው የአንድነት መሰረት ይሄ እንደ ድል ይወሰዳል ማለት። ተስፋ የሚያስቆርጡ ነገሮች እንኳን ቢመጡ አይ እነሱ ያልፋሉ፣ የባሰው አታምጣ፣ ነገ የተሻለ ነገር ነው ብለ የሚያስደርጉ ውስጥ ያሉት የተገነቡ ማህበረ ባህላዊ እሴቶቹ ለአንድነት መሰረት ተደርገው ሊወሰዱ ይችላሉ ብዬ አምናለሁ። በሌላ መልኩ ግን እነዚህን አንድነት ደግሞ የሚፈታተኑ ነገሮች እዚህም እዛም ይገጥማሉ አሁን ከምናያቸው አኳያ ማለት ነው። በአንድ በኩል ቀደም ያልናቸው አብሮነትን አንዳንድ ሰው ይጠይቃል። አንድ አካባቢ ላይ ወይ እምነት ወይም ብሔር ወይ አካባቢ መሰረት አድርጎ ግፊቶች ቢመጡ መገፋፋቶች መጠላለፎች ሲመጡ ሰው ኢትዮጵያ አብሮነት የት ሄደ ብሎ ይጠይቃል። እንደኛ ላሉ ማህበራዊ ሳይንስ ላይ ለሚሰሩ ምሁራኖች ኢትዮጵያ አብሮነታችን እየተጎዳ ነው፣ እየተሸረሸረ ነው፣ ሰው ከአካባቢው በላይ አላይ ብሏል፣ ከፍ ያለ ኢትዮጵያዊነቱን አላይ ብሏል የሚል ፈተናዎችን የምታያቸው እዚህ አሁን ላልነው ኢትዮጵያዊ አንድነት በጣም ፈተና ናቸው ማለት ነው። እና እነዚህን ቀርፎ ቁጭ ብሎ መነጋገር በጣም ያስፈልጋል። አብሮነት ስንል በዓል ሲመጣ ብቻ የምናደርጋቸው ብቻ ሳይሆን የነገን ተስፋ የምንገነባባቸውን የሚሸረሽሩብን ነገሮች ግንባታ ነው የመጡት። በነገራችን ላይ ማብሮነት የምንለውና ኢትዮጵያዊ አንድነት በማህበረሰባዊ ግንባታ ነው። አብሮ በመኖር ውስጥ ነው ሰው የሚገነባው፣ ነገን ተስፋ ማድረግ ነው የገነባው። እነዚህን ጉዳዮች የሚሸረሸሩ ጉዳዮች እዚህም እዚያም ከመጡ በየትኛውም አካል ማለት ነው እንደ ግለሰብም እንደ ቡድንም እንደ እምነትም እንደ ብሔርም ከመጡ አንዱ አንዱን የሚደግፍበት ብቻ ሳይሆን አላዩም የሚል ነገር ላይመጣ የሚችልበት እድል የለም። ሰይጣን ጆሮ ይስማውና ማለት ነውና እነዚህ ፈተናዎች የአንድነት ፈተና ናቸው ብሎ መውሰድ የሚቻል ይመስለኛል። የሚታዩ ነገሮች አሉ። በተለያዩ ሀገራችን አካባቢዎች የምንሰማቸው ግጭቶች በአንድም በሌላም መልኩ አብሮነት እንዳዘረጋ የሚያደርግ የአብሮነት ሰንሰለቱን ቀስ እያሉ የሚበጥሱ ነገሮች ናቸውና በጥንቃቄ ማየት እነሱን ማረም የሚያስፈልግ ይመስለኛል። እነዚህ ፈተናዎች ናቸው። እንደ እድል ግን የሚበልጠው ነገር ፋውንዴሽኑ በጣም ሳይሎንት ማጆሪቲው ከገጠር ወደ ገጠር ስትወጣ ቅድም ዜና ላይ እንደምን ያው ዲያስፖራው እንደሚያዩ አገር አስጥሎ ዓለም ላይ ያደገው አገር አስጥሎ የሚያስመጣህ ነገር ምንድነው? ማጆሪቲው ህዝብ ጋር አሁንም ቢሆን ሰፊ የሆነ መሰረት አለ። ይሄ ትልቅ መሰረት አለ እና ተስፋ የሚያስቆርጥ ነገሮች አይደሉም ማለት ነው። እነዚህ ነገሮች እያዩ እነሱን ካፒታላይዝ እያደረጉ እየገነቡ መሄድ የሚያስፈልግ ይመስለኛል። እንደ የመጨረሻ ጥያቄ እናደርገውና በዚህ በአዲሱ ዓመት እንዲህ አይነቱ መተሳሰብ በአዲስ ዓመት ብቻ አይደለም ሁሌ እንለዋለን። መግቢያን ያደረኩት ለዛ ነው። በዓል ሲመጣ ብቻ ለምን
ቀጣይነት እንዲኖረው ምንድነው መደረግ ያለበት? አዎ ትልቁ ነገር ይሄ ነው። የኢትዮጵያውያን የገጠሙን ፈተናዎች ከዚህ ፊት አድዋን ጨምሮ ከዛ ፊት የነበሩን ፈተናዎች በቅርብ ጊዜ የምናያቸው አሁንም የምናያቸው ፈተናዎች ልንወጣ የምንችልበት ብቸኛው መንገድ ነው። አንዳንዴ የማህበራዊ የምናረጋቸው መደጋገፎች ለዛ ብቻ ማየት የለብንም። ጉዳዩ ከዛ ከፍ ያለ ነው። አንዱን ወገን መርዳት ጥሩ ነው። የማን ነው ጻፊ እንደሚለው ከክፋት ማለት ጽርቅና ኩነ እኔ ቢኖርም ባይኖርም ከክፋት ደግነት ከበደ ሚካኤል አው ከበደ ሚካኤል ሳይሻል አይቀርም እንዳሉት ማለት ለገነትም ጥሩ ነው። ከዛም በታች ባለው እንኳን ስናስበው ጥሩ ማድረግ ነው ነገሩ። ከዛ ከፍ የሚል ነገር ነው። ምን ማለት ነው? የኢትዮጵያውያን እና የኢትዮጵያ እንደ ሀገረ መንግስት የህልውና መሰረትም ጭምር ነው አብሮነቱ። ይሄን በደንብ አስምሮ መነሳት ይገባል። እንነጠን እንኳን ብንል አንዳችን ገፍተን ተጨራርሰን ነው የምናልቀው። እውነቴን ነው የምለው። ምክንያቱም ሁሉም በሁሉም ነው የሚነሳው። በሁላችንም ቤት ሁላችንም ስላለን ማለት ሰሜን ላይ እስከ ደቡብ ከምስራቅ እስከ ምስራቅ ኢትዮጵያዊ ያልተጋባ ያልተዋለደ ያልተሳሰረ የለም። እጅግ የተጋመድን ነን። ለፖለቲካ ኮሬክሽን አይደለም አወራው፣ በጣም የተጋመድን ነን። ስለዚህ ይሄን ነገር የምንፈልገው አብሮነቱን እንደው ዝም ብለን ረድቡ ረዳች እንደው ሰው መስረት ነው ጥሩ ነው ከሚል ሳቢ ሳይሆን ኢትዮጵያ ራሷ የምትቆመው በዚህ መሰረት ስለሆነ ነው ማለት ነው። ስለዚህ ይሄን ለማጠናከር አንደኛው ልክ ባጭር ጊዜ የምንሰራቸው ነገሮች ሰው ተስፋ እንዳይቆርጥ መረዳዳቱ ማስቀጠል ከበዓል በዘለለ መልኩ፣ ሁለተኛው ከፍተኛ ትምህርት ተቋማት፣ ትምህርት ቤቶች፣ መዋለ ህጻናቶች፣ የሃይማኖት አባቶች፣ የእምነት ተቋማት ሲጋጩ ማየት የለብንም። የእምነት ተቋማት እዚህ ላይ መስራት አለባቸው። እነዚህ ነገሮች ሁሉ ሲስተሚክ የሆነ ችግሩ ስላለን ሁላቸውም በአንድነት ከዚህ ውጭ አማራጭ ስለሌለን ማህበራዊ ድሮናችን ስለሆነ ተቃዋማዊ በሆነ መልኩ መደጋገፍ መስራት፣ በዓል ሲመጣ ደግሞ ከፍ ማለት እንደው የዛን ቀን ብቻ እንደ ፈጥኖ ድራሽ ብልጭ ከማለት ኮንቲኒየስሊ በተከታታይ መስራት ያስፈልጋል። ለዚህ ባለቤቱ ቤተሰብ እንደ መሰረት መሆን አለበት ማለት ነው። እኛ የተገነባ ነው በተረት በምናምን እየተነገረን ከቤተሰብ ጀምሮ ነው የሰራው። አሁን ቤተሰብ የት ነው ያለው? ፋሚሊ አለ ወይ? እያንዳንዱ ቤተሰቡ ማየት አለበት። ልጆች ምንድን ነው የሚያዩት? ቶምና ጀሪ ብቻ ነው የሚያዩት? የተለያዩ ነገር ነው የሚያዩት? ምንድን ነው እየቀሰማቸው ያለው? ምንድን ነው እየቀረፋቸው ውስጣቸውን? ሶሻላይዜሽን ፕሮሰሱ ማህበራዊ ግንባታው ማን እየሰራ ያለው የሚለው ቤት መሆን አለበት። አሁን የምናወራው ቋንቋ የማዘር ታንጋ ጋር የሚባለው የእናት ቋንቋ፣ ልጆች የማን ቋንቋ ነው የሚያወሩት? ቋንቋ አይደለም እላችሁ ቤሪካል ይሄ ሊንግዊስቲክ እንትኑን ብቻ አይደለም፣ ውስጥ ላይ የሚሰሙት ተስፋቸው፣ እይታቸው ቤተሰብ ቁጭ ብሎ ለልጅ የሚሰጥበት ታይም ያስፈልገዋል ማለት ነው። ፋሚሊ እንደ ፋሚሊ አንድ ትምህርት ቤት ነው ዋነኛው ቤድሮክ ነው። እዛ ላይ ስለ ያስፈልጋል ሌሎቹ መዋለ ህጻናት፣ አንደኛ ደረጃ ትምህርት ቤቶች፣ ሁለተኛ ደረጃ ትምህርት ቤቶች ውድድራቸው ከቀለም በዘለለ እዚህ ላይ መስራት አለባቸው ብዬ አምናለሁ። መንግስትም መንግስታዊ ያልሆኑ ተቋማትም በዚህ ላይ ረጅሙን ጊዜ ማየት ያስፈልጋል ማለት ነው። ሁሉ ነገር ያልፋል፣ ሁላችንም እናልፋለን። ኢትዮጵያ ከነ ችግሯም ከነ ምናም እንደምትቀጥል አስበን መንግስትም መንግስታዊ ያልሆኑ ድርጅቶችም በዚህ መልኩ የሚሰሩ ነገር ከሆነ አሁን እንዳልኩት ከጊዜያዊ ብልጭታ ስራ ኮንቲኒስ የሆነ ቀጣይነት ስራ ይሰራል ብዬ አምናለሁ። ዶክተር ከይረዲን ተዘራ የሶሻል አንትሮፖሎጂ ምሁር፣ እጅግ በጣም ነው የማመሰግነው ለጊዜው ምሽቶንም ከኛ ጋር ስላሳለፈ። እኔም እጅግ አድርጌ አመሰግናለሁ። መልካም የጎመን ዘመን አልፎ የገንፎ ዘመን ሲገባ እንቅፋት ከመንገድ ይወገድ፣ በረከት ቤቶ ይግባ። ቡቃያው ብሩክ ይሁን ከዓመት ዓመት ሚታፈስ፣ ሌማቱም ሞልቶ ይትረፍ፣ ትውልድ ከጆ ይጉረስ። አዲስ ተስፋ ሲያቆጠቁጥ ምድር በአዴ ስትሸለም፣ በስኬት ጠመዝማዛ ጉዞ ጉልበት በዳገት ቢደክም፣ የጎበዞች ኃያል ጉልበት የተስፈኞች እምቅ አቅም፣ ዘመን ተሻጋሪ እጃችን ዛሬም ለትጉሃን አይነጥፍም። የኢትዮጵያ ልማት ባንክ የልማት አጋሩ። አዲሱ ዓመት ለኢትዮጵያ የሰላምና የምህረት ዘመን እንዲሆን በሕግ ጥላ ስር የሚገኙ ታራሚዎች ምኞታቸውን ለኢቲቪ ገልጸዋል።
ሪፖርተራችን ኮሰን ብራኑ በፌደራል ማረሚያ ቤት ኮሚሽን ቃሊቲ ማረሚያ ማዕከል የሚገኙ የህግ ታራሚዎችን አነጋግሯል። አዲስ አመት እንደማረሚያ ቤት እንደታራሚም ማረሚያ ቤት ከመያዘጋጀው እንትን ውጭ እንደታራሚ ከክሳችን አንዳንድ ነገሮችን አዋተ ያው በአል እንዲመስል በተለያዩ ነገሮችን የበዓል ድባብ የሚያመጡ ነገሮችን በማድረግ እናሳልፋለን። አገራችን ሰላም እንድትሆን ምኞት ለአዲሱ አመት። ከዛ ሲከተል እንደገና ያው የፍች ዘመን የቅርታ ዘመን እንዲሆንልን እንመኛለን እንደታራሚ ማለት ነው። በጣም ደስ ይላል እና መንግስትም ድጋፍ ያደርግልናል። በዓል ቀንና ምናሳልፈው ውጭ እንደምናሳልፈው ባይሆንም እዚህ ስናሳልፍ መጀመሪያ ለየት ያለው ነገር ከቤተሰብ ብቻ የምታሳልፈው ነገር የተለየው ነገር ደስተኛ ሆነ ከጓደኞች ጋር ታሳልፋለ እና ሳናወስበው ነው ቀኑ የሚሄደው ምናምን። በጣም የተለየ ስሜት አለ። መቼም እንደ ውጭ ሊሆን አይችልም። በፊት ትዝታዎች ይመጣሉ እንትን ይላሉ፣ ግን አሁን እዚሁ ካለው ሰው ጋር አብረን ካለን ታራሚ ጋር በጣም ጥሩ ጊዜዎች እናሳልፋለን። በመተሳሰብ ድግሱም ሌላውን ነገር ቢቀርም ቤተሰብም ስለሚመጣ የተለየ ጊዜ ነው። ለዚህም ብንሆን ራሱ ሀሳባችን ላይ ያለ የሀገራችን ጉዳይ እንግዲህ ሰላም እንመኛለን ለሀገራችን ማለት ነው። ማረሚያ ቤት ውስጥ ያሳለፍነው ዳቦ እንጋግራለን እና የተለያዩትን ነገር ለታራሚዎች እናገለግላለን። ያን ስሜት ለማምጣት ያው አንድ ላይ እናከብራለን። አብሶ አዲስ አመት ሲመጣ አብዛኛውን የህግ ታራሚ ከይቅርታ ጋር ተያይዞ ለነገ ተስፋ ስንቅ ይዘው ሲንቀሳቀሱ መታያቸው ገንዘብ አዋጥተን እርስ በርሳችን እዛ ውስጥ የራሳችንን የሆነ ዳቦም ምግብም ማዘጋጀተን እናሳልፋለን። ቤተሰቦቻችንን እንጠብቃለን። ልብሶቻችንን ቀይረን ቤተሰቦቻችንን ተስፋ አረጋለን። በአሜሪካ የሚኖሩ ኢትዮጵያና ትውልደ ኢትዮጵያውያን የዲያስፖራ አባላት ለኢትዮጵያ ሰላም ልማትና አንድነት ድጋፋቸውን እንደሚያጠናክሩ አስታወቁ። በዋሽንግተን የፌደራል ኤምባሲ የ2016 ዓ ም የዘመን መለወጫ በዓልን በዋሽንግተን ዲሲና አካባቢ ከሚኖሩ የዲያስፖራ አባላትና ጥሪ የተደረገላቸው እንግዶች በተገኙበት በድምቀት አክብሯል። ሰለሞን ጸጋ የተጨማሪ ያለው በዋሽንግተን የኢፌድሪ ኤምባሲ የ2016 ዓመተ ምህረት የዘመን መለወጫ በዓልን በዋሽንግተን ዲሲና አካባቢው ከሚኖሩ የዲያስፖራ አባላትና ጥሪ ከተደረገላቸው እንግዶች ጋር በድምቀት አክብሯል። በአሜሪካ የኢፌድሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ዶክተር ስለሺ በቀለ ባስተላለፉት መልእክት አዲሱ አመት ካሳለፍናቸው ስኬቶችና ፈተናዎች ትምህርት በመቅሰም ለሀገር የሚበጁትን እንደወረት ይዘን ለሀገራችን ልማትና አንድነት ቃል የምንገባበት ወቅት ነው ብለዋል። ለሀገራችን አዲስ ተስፋን የምንመኝበትና ለዚህም ስኬት የበኩላችንን ሚና ለመጫወት ቃል የምንገባበት ወቅት ነው። አንድነትና አብሮነት የሚኖረው ይቅርታን ባህሉ ባደረገ ህብረተሰብ ዘንድ ነው። ይቅርባይነት ደግሞ የኛ ኢትዮጵያውያን መገለጫ ሴት ነው። መለያየት፣ መገዳደል፣ ወገንን ማፈናቀልና መጠላላት ርጅና ምልክቶች ናቸው እና ከአሮጌው ዓመት ጋር አብሮ ማለፋቸውን በአዲሱ ዓመት እናብስር። ባሳለፍነው ዓመት በኢትዮጵያ በርካታ ስኬቶች መመዝገባቸውን ከነዚህ መካከል ላብነት የሚጠቀሰው የሰሜን ኢትዮጵያ ጦርነት ቆሞ በድርድር መፈታት መቻሉ፣ የታላቁ ህዳሴ ግድብ አራተኛ ዙር የውሃ ሙሌት በድል መጠናቀቁ፣ ኢትዮጵያ ወደ ብሪክስ አባል ሀገራት መቀላቀል፣ ሌሎች ማህበራዊና ኢኮኖሚያዊ ስኬቶች መገኘታቸውንና በአንጻሩ በአሁኑ ወቅት በአማራና በኦሮሚያ ክልል የሚታዩ የጸጥታ ችግሮች እንዲፈቱ ትኩረት አግኝተው እየተሰራባቸው እንዳለ አውስተው ይህም ለቀጣይ ስኬቶች ስንቅ እንደሚሆን ጠቁመዋል። ኢትዮጵያ በገጠማት ፈተናዎች ሁሉ ዲያስፖራ እውቀቱን ገንዘቡንና ጉልበቱን ጭምር ሳይሰስት ላበረከተው አስተዋጽኦ ምስጋና ያቀረቡት አምባሳደር ስለሺ አሁንም ወደማይናወጽ ሰላም ልማትና አንድነት ለመሻገር ዲያስፖራው ገንቢ ሚናውን እንዲያጠናክር ጥሪ አቅርበዋል። መልካም ሀገር ኢትዮጵያ ሀገራችንን ሁለንተናዊ እድገትን አስመዝግባ አራያ ልትሆን የሚያስችሉ ስራዎችን ልንሰራና በሁሉም ዘርፍ ወደ ተሻለ የእድገት ደረጃ በማሸጋገር ያደገች የለማች የበለጸገችና ህዝቦቿም የሚኮሩባት ሀገር በስደት ያሉትም ወደ ሀገራቸው እንዲመለሱ ለማድረግ በአንድነት እንድንነሳ ጥሬን አስተላልፋለሁ።
የዲያስፖራ አደረጃጀት ተወካዮችና ታዳሚዎች በበኩላቸው በሀገሪቱ የሚታዩ የሰላም መደፍረሶችን በዘላቂነት ለመፍታት ሁሉም አካል ለንግግር ቅድሚያ እንዲሰጥ ጥሪ ያቀረቡ ሲሆን ለሀገራቸው የሚያደርጉትን አስተዋጽኦ በአዲሱ ዓመትም አጠናክሮ እንደሚቀጥሉ ገልጸዋል። የህዳሴ ግድባችን የመጨረሻ ሙሌት የተሰማበት ጊዜ ነው። ይሄ ደግሞ ለሁላችንም ትልቅ ደስታ የሚሰጥ ነገር ነው። ሁላችንም ተደስተናል። የቀረውንም ስራ አብረን ሰርተን አብረን ጨርሰን ወደ መጨረሻው እንደምናደርስ ተስፋ አደርጋለሁ። ሁላችንም ተቀራርበን ተሳስበን ተነጋግረን ተወያይተን ችግሮች ቢኖሩም ችግሮቹንም በጠበንጃ ሳይሆን በፍቅር በሰላም በነጎሽሽን የምንፈታበት እንዲሆንልን በጣም እመኛለሁ። አገራችን ውስጥ ወንድሞችና እህቶች ተስማምተው የሚኖሩበት ያለውን ችግር ተነጋግረው በጠረጴዛ ዙሪያ የሚፈቱበት በእውነት በ2016 አገራችን ውስጥ ማንም ሰው ከቤቱ ከቀየው የማይፈናቀልበት እንዲሆን ትልቅ ምኞታችን ነው። በዝግጅቱ ላይ የተሳተፉ የሃይማኖት አባቶችም አዲሱ ዓመት ሰላም ይሰፈነበት፣ ዜጎች ተረጋግተው የሚኖርበትና አብሮነት የሚጎለብትበት እንዲሆን ሁሉም የበኩሉ እንዲወጣ ጥሪ አቅርበዋል። የጉምዝ ብሔረሰብ የዘመን መለወጫ ጓንዷ በበዓል በአሶሳ ከተማ በተለያዩ ዝግጅቶች ተከበረ። በበዓሉ ላይ የብሔረሰቡን ባህላዊ እሴቶች የሚያንጸባርቁ ስነስርዓቶችም ተከናውነዋል። ጀማል አህመድ ዝርዝሩን ያቀርበዋል። የጉሙዝ ብሔረሰብ አባላት ከአዲስ ዓመት ጋር በጥምረት የሚያከብሩት ጓንዷ የተሰኘው የብሔረሰቡ የዘመን መለወጫ በዓል በቤንሻንጉል ጉሙዝ ክልል በተለያዩ ዝግጅቶች ሲከበር ቆይቷል። በባህላዊ ክዋኔዎች የሚታወቀው የጓንዷ በዓል ማጠቃለያ በአሶሳ ከተማ ተከብሯል። በመርሃ ግብሩ የተገኙት የባህልና ስፖርት ሚኒስትር ዴታ ወይዘሮ ነፊስ አልማሃዲ የማህበረሰቡን ባህላዊ እሴቶች መጠበቅና ማልማት እንደሚገባ ገልጸዋል። በሚገባ አጥንተን ተንከባክበን አልምተን ለተከታይ ትውልድ የማሻገር ታላቅ ኃላፊነት ተጥሎብናል። ምክንያቱም በዓለም አቀፍ ደረጃ ዘመን የወለዳቸው የቴክኖሎጂ ውጤቶች በወጣቱ ትውልድ ላይ እያደረሱት ያለው ተጨባጭ ተጽዕኖ ወጣቱ ነባር ማንነቱን እንድተውና በመጤና ሰው ሰራሽ በሆኑ ማንነቶች እንዲወረር እየተደረገ በመሆኑ ነው። የቤንሻንጉል ጉሙዝ ክልል ምክትል አፈ ጉባኤ ወይዘሮ አለምነሽ ባስ በበኩላቸው በዓሉ በአዲስ ዓመት አዲስ ራዕይ የሚሰነቅበት መሆኑን ገልጸው እውቅና እንዲያገኝም መስራት ይገባል ብለዋል። በአዲሱ ዓመት አዲስ ራዕይ ሰንቀን የተሰማራንበትን የስራ መስክ የላቀ ውጤት በማስመዝገብ የህዝባችንን ህይወት ከመሰረቱ ለመለወጥ ቃል በመግባትም ጭምር ሊሆን ይገባል። ይህንን ባህላችንን ጠብቀንና የበለጠ አዳብረን በዩኒስኮ እንዲመዘገብ ለማድረግም ተባብረን መስራት ይጠበቅብናል። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሀሰን በበኩላቸው ክልሉ ህብረ ብሔራዊ አንድነት የዳበረበት መሆኑን ገልጸው የተመዘገበውን ሰላም በማጠናከር የማህበረሰቡን ተጠቃሚነት ለማሳደግ መስራት ይገባል ብለዋል። ቤንሻንጉል ጉሙዝ ክልል ህብረ ብሔራዊ ክልል ነው። የጉሙዝ፣ የበርታ፣ የማኦ፣ የኮሞ፣ የሽናሻ፣ የኦሮሞ፣ የአማራ፣ የደቡብ እና የተለያዩ ብሔር ብሔረሰቦች በፍቅር በሰላም በመቻቻል የሚኖሩበት አካባቢ ነው ብሎ መጥቀስ ይቻላል። ለእኛ የሚያስፈልገን ሰላም ነው። ለእኛ የሚያስፈልገን ልማት ነው። ለእኛ የሚያስፈልገን አብሮነት ነው። ለእኛ የሚያስፈልገን ፍቅር ነው። የጉሙዝ የሰላም እሴት፣ የጉሙዝ የፍቅር እሴት ጠብቀን አበልጽገን በተለያዩ ምርምር እያደረግንበትና ለቀጣይ ትውልድ አደራ ስላለብን በዚህ ዘርፍ ላይ መስራት አለባችሁ። በመርሃ ግብሩ የጉሙዝ ብሔረሰብን ባህላዊ እሴቶች የሚያሳዩ ልዩ ልዩ ሙዚቃዊ ትወናዎች ለታዳሚያን ቀርበዋል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ። በቀጣይ ቀናት የሚኖረውን የአየር ሁኔታ ትንበያ ከሳሙራዊ ታበበ ደግሞ ተከታትለን እንመለስ። በዛሬ ውሎ የነበረውን የአየር ሁኔታ ስንመለከት በሰሜን ምስራቅ፣ መካከለኛና ደቡብ ኦሮሚያ ከፍተኛ ቦታዎች ላይ የተስፋፋ የደመና ሽፋን ነበራቸው። ከዚሁም ጋር ተያይዞ በአዲስ አበባ፣ ጅማና ነቀምት ዝናብ ተመዝግቧል። በነገው ዕለትም ለክረም ዝናብ መፈጠር ምቹ የአየር ሁኔታ ክስተቶች በተመሳሳይ እንደ ሁኔታ እንደሚቀጥሉ የትንበያ መረጃዎቻችን ያመላክታሉ። በመሆኑም በትግራይ፣ ቤንሻንጉል ጉምዝ፣ አማራ፣ ኦሮሚያ፣ ደቡብ ምዕራብ ኢትዮጵያ፣ ጋምቤላ፣ ሲዳማና ማዕከላዊ ኢትዮጵያ ከቀላል እስከ መካከለኛ መጠን ያለው ዝናብ ይኖራቸዋል። በተጨማሪም በነገው ዕለት በ24 ሰዓት ውስጥ ከ30 ሚሊሜትር በላይ ከባድ ዝናብ ከሚጠበቅባቸው ቦታዎች መካከል በአምደወርቅ፣ አይከል፣ አምቦና ወራቤ ይጠቀሳሉ።
በመጨረሻም በነገውለት በአንዳንድ ዋና ዋና ከተሞች የሚኖረውን የአየር ሁኔታ ስንመለከት በአዲስ አበባ፣ ባህር ዳር፣ ነቀምቴ፣ ሀዋሳና ደብረ ማርቆስ ዝናባማ፣ በአሶሳ፣ አርባ ምንጭ፣ አዳማና መቀሌ ቀላል ዝናብ፣ እንደዚሁም በሰመራ፣ ገዋኔ፣ ሞያሌና ጎዴ ከፊል ደመናማ ሆኖ ይውላሉ። ለዕለቱ የነበረን የአየር ትንበያ መረጃ ይህን ይመስል ነበር። መልካም ምሽት። እነሆ አዲሱ ዓመት 2016። ጤና ይስጥልኝ ኢትዮጵያ። ከአዳዲስ ጉዳዮች ጋር ነገ ማለዳ እንደ አደይ አበባ የፈካ ዓመት ይሁንልዎት ትሎታለች። አንዳንድ ደጋግ ኢትዮጵያውያን እዚህ መጥተው እዚህ ከሚገኙት ታካሚዎች ጋር አብረው በዓልን ያሳልፋሉ ማለት ነው። ከሰጠ ሰው ይጸድቃል፣ እግዚአብሔር ዘንድ ተቀባይነት ይኖረዋል። ሳምንቱን በታሪክ ከሰፊው ታሪክ ማህደራችን ጥቂት ስለ መስከረም ሁለቱ የኢትዮጵያ አብዮት የምንለዋል። ከውጭ በትንታኔ የጎረቤት ሀገር ሶማሊያ ቲክቶከሮች ሀሳብ ገብቶናል ይላሉ። መስከረም ወር በዓላት የሚበዙበት ነው። ታዲያ እግረኛም ሆኖ አሽከርካሪ ጠንቀቅ እንዲሉ ባለሙያ ጋብዘን እናወጋለን። ኢኮሜርስ እና ስፖርትም የዝግጅታችን አካል ናቸው። ነገ ማለዳ ከጠዋቱ 1 ሰዓት እስከ 2 ተኩል ጤና ይስጥልኝ ኢትዮጵያ። በኢትዮጵያ ከሚገኙ በርካታ ባህላዊና ታሪካዊ ቱሪስት መዳረሻዎች አንዱ የሆነው የኮንሶ ባህላዊ መልክዓ ምድር አቀማመጥ ነው። የኮንሶ ባህላዊ መልክዓ ምድር የዓለም የተባበሩት መንግስታት የሳይንስ ትምህርትና የባህል ድርጅት ዩኔስኮ በሰኔ 20 2003 ዓ.ም ሲመዘገብ ከኢትዮጵያ 9ኛው ቅርስ ሆኖ ነው። በዩኔስኮ የተመዘገቡ ታሪካዊና ባህላዊ ቅርሶች ታሪካዊና ባህላዊ ይዘታቸውን ሳይለቁ ለማቆየት እንደሚገባ ይህ ቦታ አመላካች ነው። አካባቢውን የሚያስቀ የአካል ጉዳት ኖሮባቸው የተወለዱ ህጻናት የሙሉ ጊዜ ድጋፍና ክትል የሚፈልጉ በመሆናቸው ለወላጆቻቸው ጫናውን የበረታ ያደርገዋል። ኢቲቪ ቅኝት ባደረገበት የበጎ አድራጎት ማዕከል ያነጋገርናት እናት ፈቴ አብደላ ስለደረሰባት ጫናም ትናገራለች። በአንዲት በጎ ፈቃደኛ በተመሰረተው እዝነት የአካል ጉዳተኛ ህጻናት እናቶች መርጃ ድርጅት የእናት ፈቴያ ልጅ ጨምሮ 35 ህጻናት ክትትል እየተደረገላቸው ሲሆን የሁሉንም ድጋፍ እንደሚሻም ትገልጻለች። መሐመድ ራማቶ ተጨማሪ ያለው። ድርብ የአካል ጉዳት ኖሮባቸው የሚወለዱ ህጻናት የማየት፣ የመስማት፣ የአካል በአግባቡ አለመንቀሳቀስ፣ ያለመናገርና ሌሎች ከአንድ በላይ ጉዳቶች ያሉባቸው ሊሆኑ ይችላሉ። በአዲስ አበባ ከተማ ሰፈረ ሰላም አካባቢ በሚገኘው እዝነት የአካል ጉዳተኛ ህጻናትና እናቶች መርጃ በጎ አድራጎት ድርጅት ቅኝት ስናደርግ የአምስት ዓመት ጉዳተኛ ህጻን ልጅ ያላት ወይዘሮ ፈቲያ አብደላ የደረሰባትን ስብራት አውግታናለች። መቀመጥም፣ መሄድም፣ ማውራትም ቢያንስ ስቲል ዞሮ እንኳን ማየት አይችልም የኔ ልጅ። ከዛ በተጨማሪ ፊሊፕስ ያለው ሶስት መድኃኒት ይጠቀማል። አሪፍ የሚባል ኑሮ ነበረን፣ ሁለታ ቤት ነበረን ምናምን ማለት ነው። ሁለት የሱ ታላላቅ እህትና ወንድም ስላለው ለእነሱ ትምህርት አጉል እንዳይሆንብኝ ብዬ ጳጉሜ ላይ ምናምን መጥቼ አስመዝግቢያቸው እዚህ ሰፈረ ሰላም አካባቢ ተከራይቼ መኖር ጀመርኩ። አንድ ክፍል ቤት ውስጥ ማለት ነው። እናቴና አባቴ መናገሻ ናቸው። እዛ ለመሄዳውን ይጨንቀኛል። የሆነ ሰዓት ቢያመው ጠዋት ደህና ሸኝቼው ከሰዓት ቢያመው እኔ ርቄ እንዴት እሄዳለሁ የሚለው ነገር ያስጨንቀኛል። ይህን ሁሉ ነገር አቶ ደግሞ የሆነ እንዳይከፋው ነው የምፈልገው። በቃ የሆነ እንዲያለቅስብኝ አልፈልግም። በቃ እዘንኩባቸው ቀኖች እንደዚህ ልነግርህ አልችልም። ጤና ጣቢያ ሂጅ አለቅሳለሁ። ማ ያስከፉ ያስለቅሰኛል። ትንሽ ነገር ያስከፋል። እንደዚህ እኛን ለመርዳት የተቋቋሙ ሆስፒታሎች በቃ ቢያገለግሉን ቢሰሩ እኛ በጣም ይከፋናል፣ ይደክመናል። ትንሽ ነገር ነው የሚያስከፋን፣ ምክንያቱም ውስጣችን ድካም ስላለ። ግን አልሐምዱሊላህ እዚህ ፊዚዮቴራፒ እየሰራልኝ
የበላ የጠጣ ንጽህናው ተጠብቆ ፓምፐርሱን ምንም አልጨነቅም እና አላህ ይርጀዋን ይክፈላት እሷ በመኖሯ እኔ ይሄን ረፍት አግኝቻለሁኝ። እዝነት የአካል ጉዳተኛ ህጻናትና እናቶች መርጃ ድርጅት በወይዘሮ ዘይባ አህመድ በጎ ፈቃደኝነት የተመሰረተ ሲሆን ስለ አመሰራረቱም ይናገራሉ። ሲወለዱ መንታ ነበሩ። አጋጣሚ አንደኛው ጤነኛ ነች፣ አንደኛው ደግሞ ጉዳተኛ ሆኖ ተወለደ። ጠሌ የተባለ ሐኪም አልቀረኝም በሙሉ አዳርሻ ያለሁኝ። ሶስት ዓመት ሲሆነው መንትያው ትምህርት ቤት መግባት ነበረባት። መንትያውን ትምህርት ቤት አስገብቼ ስመጣ እሱ ተኝቶ ነው ፍራሽ ላይ እየጠበቀኝ። የጨለመብኝ ቀን ያ ቀን ነበር። በቃ ምንድን ነው የማደርገው? ይሄን ልጅ እስከ መቼ ነው እኔ ጋር እንደዚህ ተኝቶ የሚኖረው? እስከ መቼ ነው እማ ባባ የሚባል ቃላት ቀርቶ አይደለም ራበኝ አመመኝ የሚል ቃላት እኮ ይናፍቃል እኮ ከልጅ። እስከ መቼ ነው እሱን መሰል ህጻናቶችን አግኝቼ የማውለውስ እንዴት ነው ብዬ ወጣሁ። የዛኑ ቀን በቃ ፍለጋ ወጣሁ። ብዙ ሴንተሮችን አየሁኝ። እሱን ያማከለ ሴንትር ግን አላገኘሁም። ከዛ በኋላ ወሰንኩ በራሴ በቃ መክፈት አለብኝ። ቢያንስ አንድ አምስት እናቶችን ባሳርፍ አንድ አምስት ህጻናትን ቢይዝ ከሚል አንጻር በዛ ጊዜ ነው በቃ ለመመስረት ወስኜ የተነሳሁት ማለት ነው። አሁን ላይ 35 ህጻናት አሉን። ከ35ቱ ህጻናት ሁለቱ ህጻናት ቤት ነው የሚረዱት። አሁን እዚህ ግቢ ላይ ከገቡ ልጆች ቆሞ የሄደ ልጅ አለን። ትምህርት ቤት የገባ እዚህ ጋር የምታየው ልጅ አሁን ይሄ ቆሞ የሄደ ልጅ ነው። እኛ ግቢ መቆሞ የጀመሩ ልጆች አሉ፣ መቀመጥ የጀመሩ ልጆች አሉ። ትንንሽም ጉዳት በትልልቁ ጉዳት ውስጥ አብሮ እየተጨፈለቀ ነው መዳን የሚችሉ ልጆች። ድርጅቱ በግለሰቡ አቅም የበኩሉን የበጎ አድራጎት ስራ እየሰራ ቢሆንም ፈተና የሆኑ ችግሮች እንዳሉባቸው ወይዘሮ ዘይባ ይገልጻሉ። 110,000 ብር ነው የምንከፍለው ቤት ኪራይ። የቀበሌ ቤት የክራይ ቤቶች እንዲሰጠን ብዙ ቦታ አመልክተናል። የሚመለከተው እስከ ከንቲባ ጽፈት ቤት አመልክተናል። እኛ ዌቲንግ ሊስት ላይ 200 ልጅ አለ የሚጠብቀን። ይሄ ድርጅት ካላደገ ይሄ ድርጅት የራሱ ገቢ ኑሮት ወደ አዳሪነት ተቀይሮ ይህን ካልተቀበላቸው ይሄ ወላጅ ያለበት ይሄ ህጻናት ያለበት ቤት እኮ በሙሉ በሽተኛ ነው። ሁሉም በየሙያው ባለው አቅም ተረባርበው እዝነትን ቢያሳድገው ቢረዱን ከጎናችን ቢቆሙ ደስ ይለኛል። እንደነዚህ ያሉ ሰውነታቸው ማይንቀሳቀስ እግራቸው ማይራመድ ማይበሉ ማይጠጣ አሉ። እነሱ መርዳት ፈልጋል። ቤት ሚም ዱዓ ማድረግ አስቤያለሁ። እንደገና እዚህ ስመጣ ደግሞ ልብሶችን፣ ዳይፐሮችን ይዘን መጠናል እና እነዚህ ነገሮችን ኢንሻአላህ እስካለን ድረስ መርዳት እንዳለብን እነሱም ፈጣሪያቸውን በሰጣቸው ጸጋ ፈጣሪያቸውን እንዲያመሰግኑና የተቸገሩት ያላቸውን በማካፈል የተቸገሩትን እንዲረዱ ነው። የውጭ ዜና የአሜሪካ